Sola Acción. የተከበራችሁ ተመልካቾቻችን ሳምንታዊው የኢኤንኤን መዝናኛችን ጀምሯል። ለመላው የእስልምና እምነት ተከታዮች እንኳን ለኢድ አልፈጥር በዓል በሰላም አደረሳችሁ። ዛሬም እንደተለመደው የተለያዩ መሰናዶችን ይዞ የኢኤንኤን መዝናኛችን በሰዓቱ መጥቷል። እንግዳም ይኖረኛል። እንግዲህ አሁን እንግዳይንም ማስተዋወቅ እችላለሁ። በቅድሚያ እንኳን ደህና መጣችሁ። እንኳን ደህና ቆየሽኝ። ተወዳጃ ወጣቷ ድምጻዊት ቤቲ ጂ የዛሬ እንግዳችን ነች። ከኛ ጋር ጥሩ ቆይታ እንደምታደርግ ተስፋ አደርጋለሁ። ቤቲ፣ የኛዎቹ አዲሱ ሙዚቃ አየሹ? በጣም ቆንጆ ነበረ። በጣም ደስ ይላል። ጥሩ ነበር አይደለ? አሁን ከየኛ ወጥተዋል፣ እንደኛ አድርገዋል ስማቸውን። ተመልሰው እንግዲህ ለተመልካች አንድ ላይ ሆነው ነው ስራቸውን ይዘው የመጡት። በጣም ደስ ይላል። በጣም ደስ የሚል ነገር ነው። አንድ ላይ መሆናቸውም አሪፍ ነገር ነው። በነገርሽ ላይ አንቺ ከሰዎች ጋር አብሮ በመስፈን ነው መጀመሪያ የምናውቅሽ አይደል? አዎ፣ ብዙ ዘፈኖችን በጣም ከመታወቂያ በፊትም ገና ዘፈን ሀብዬ ስጀምር ራሱ ከብዙ አርቲስቶች ጋር አንድ ላይ በመጫወት ነው የጀመርኩት። የመጀመሪያው ስራዬ ከጆኒ ራጋ ጋር ጀመርኩኝ። ከዛ ከሄኖክ አበበ ጋር ነበረኝ። ከዛ ደግሞ ከናቲማን ጋር ነበረኝ። እንደዛ እንደዛ እያለ አሁን ደግሞ በቅርብ ጊዜ ከአስኪም ጋር አንድ ዘፈን ሰርተናል። ጥሩ ዘፈን ያው። በነገርሽ ላይ የዚህ አሁን ይህንን ያነሳሁት የእንደኛዎችን ሙዚቃ ጋበዝንን ተመለስንና የግሩፕ ነገር ደስ ይላል። በተለይ ከበረታሹ በደንብ ተጭነሽ ስትሰሪው የግሩፕ ነገር በግሩፕ መስራት አሪፍ ይመስለኛል። አዎ፣ በጣም አሪፍ ነገር ነው። ምክንያቱም እንደ አርቲስት አንዱ ያለውን ጉድለት ሌላኛው ይሸፍናል እና የበለጠ ቆንጆ ወይንም ደግሞ የደመቀ ነገርን ማሳየት ለአድማጭ ማቅረብ ይቻላል ብዬ አስባለሁ። በጣም አሪፍ ቤት። ይሄ እንግዳችን ስለሆንሽ በድጋሚ በጣም ነው የማመሰግነው። በድጋሚ ለመላው የእስልምና እምነት ተከታዮች በሙሉ እንኳን ለበዓሉ በሰላም አደረሳችሁ ማለት እንፈልጋለን አይደል ቤት? አዎ፣ እኔም ለመላው እስልምና ሃይማኖት ተከታዮች በሙሉ እንኳን ለኢድ አልፈጥር በሰላም አደረሳችሁ እላለሁ። በጣም አሪፍ ቤት። ይሄ እስቲ ወደ ኋላ እንመለስ። እሺ፣ እንመለስ እና ሙዚቃን እንዴት ነበር የጀመርሽው? ወደ ናይት ክለብ የዛ ጥሩ ጊዜ ከመምጣቱ በፊት እንዴት አለፈ? እስቲ የሙዚቃ አጀማመር። ሙዚቃ ልክ ስጀምር ሃይ ስኩል ነው የጀመርኩት። ካርኒቫል ተዘጋጅቶ ነበረ። እዛ ላይ የመዝፈን እድሉን አገኘኝ፣ ዘፈንኩኝ። ከዛ በኋላ ደግሞ ራይዚንግ ሂፕ ሆፕ ስኳድ የሚባሉ የወጣት ተማሪዎች፣ ሌሎቹም ሃይ ስኩል ተማሪዎች፣ የተለያየ ሃይ ስኩል ተማሪዎች የነበሩ ድምፃውያን የተሰበሰቡበት ግሩፕ ነበር ራይዚንግ ሂፕ ሆፕ ስኳድ። ልጅ ሚካኤልም እንደውም መጀመሪያ የምንተዋወቀው ከልጅ ሚካኤል ጋር ራሱ እዛ አንድ ላይ ስንጫወት ነበረ። እነሱ ራፕ ያደረጉ ነበረ፣ እኔ ዘፍን ነበረ። ከነሱ ጋር ደግሞ ኢምፔሪያል ሆቴል ላይ አንድ ትልቅ እንደ ኮንሰርት ነገር አዘጋጀን። ከዛ በኋላ ዲጄ ፋትሱ ልግዘሪቱ ከኤክስፕረስ ባንድ ጋር ስታውቁ እንድሰራ ሴት ዘፋኝ ይፈልጉ ነበረ እንድሰራ እኔን ጠቆማቸው፣ ሰሙኝ፣ ተስማማን። ነው በዛው ክለብ ጀመረ። በጣም ክለብ ላይ በውጭ ቋንቋ ሙዚቃዎች ነው በደንብ የምትሰሪ የምትታወቂ የነበረው? አዎ፣ እንግሊዝኛ ብቻ ነበረ የምጫወተው። እንደውም ወደ መጨረሻ አካባቢ ነው ትንሽ አማርኛ መጨመር የጀመርኩት እንጂ ረጅም ዓመት እንግሊዝኛ ብቻ ነው የተጫወትኩት። ምክንያቱም አማርኛውን በጣም ቀጥ አድርገው የሚጫወቱ በሌላ በጣም ብዙ ጎበዝ ድምፃውያን ስለነበሩ ብዙ አማርኛውንም አልደፍርም ነበረ። ማይክል ጃክሰን ስትጫወት በጣም በቃ አስገራሚ ነበረች ነው የሰማሁት እኔ። አዎ፣ ማይክል ጃክሰንን ማለት ካረፈ በኋላ ነው ዘፈኖቹን መድፈር የጀመርኩት። ብዙ ጊዜ የምጫወታቸው የሴት ዘፈን ብቻ ነበር፣ የሴት ዘፈን ነበረ የምጫወተው። እሱ ካረፈ በኋላ ግን የእሱን ዘፈን ሁላችንም አንዳንድ ዘፈኑን መጫወት ነበረብን። ለትሪቢዩት አዘጋጅተን ስለነበረ ብሔራዊ ቲያትር እዛ ላይ አንድ ዘፈኑን ተጫወትኩኝና ለካስ መጫወት ይቻላል የወንድ ስለሆነ አይከብድም አልኩኝና በዛው በጣም ብዙ ዘፈኖችን እጫወት ነበረ። በጣምም ደግሞ የምወደው አርቲስትም ስለነበረ ዘፈንም የጀመርኩት እሱን አይቼም ስለነበረ ያው ብዙ ነገር ብቻ ትተስማማ። በጣም አሪፍ። እንግዲህ እኛንም ታስታውሽናለሽ ብዬ ተስፋ አደርጋለሁ። አስታውሳቸዋለሁ። I'm gonna make a change for once in my life. It's gonna feel real good. Gonna make a difference. Gonna make it right.
ይህን ይመስላል። በጣም አሪፍ እያመሰግናለሁ። በጣም እኔ በጣም አመሰግናለሁ። ቅድም ጀምረነው ነበረ፣ በጋራ እየሰራሽ ነበረ ከድምፃውያን ጋር የነ ሄኖክን አንስተሻል፣ የነ ናቲማንን። በጣም ቆንጆ ሙዚቃዎች ላይ ነበር በፊቸሪንግ ስትሰሪ የነበረው። ካንተ አይበልጥም የመጀመሪያ ስራሽ ነው? ካንተ አይበልጥም የኔ የመጀመሪያ ሲንግሌ ነው። ናቲማን ደግሞ ፊቸሪንግ ገብቶልኛል፣ ግጥምም ዜማም እሱ ነበር የጻፈልኝ። ካንተ አይበልጥ ምን ስንሰራ ያው ሁልጊዜ መጀመሪያ ዘፈን በምን ብመጣ ጥሩ ነው፣ ምን አይነት ዘፈንን መስራት እችላለሁ ማለት ለአድማጭም ደግሞ አሁን ለምሳሌ ሬጌ ብቻ ብሰራ ሬጌ ብቻ አይነት አርቲስት እንዳልመስል፣ ባህላዊም ነገር ቢሆን ባህላዊ ብቻ እንዳልመስል፣ ግን የሆነ ቦክስ ውስጥ የማይከት ልይት ያለ ዘፈን መስራት እያልን በጣም እናስብ ነበረ ከናቲ ጋር እና ከዛ በኋላ ካንተ አይበልጥም ልክ እንደ ሃውስ ቴክኖ ሃውስ አይነት ቢት ያለው ዘፈን አልን እና መልእክቱም ጥሙ ቆንጆ ስለሆነ ብዙ አድማጮቻችን እየተዝናኑም መልእክት እየሰሙም እንዲዝናኑ በሚል ካንተ አይበልጥም ተሰራ። ተቀባይነቱም ጥሩ ነበረ። በጣም ጥሩ ነበረ። አዎ በጣም ቆንጆ ነበረ እንደ መጀመሪያ። አዎ በጣም ጥሩ ነበረ። በጣም በጣም ደስተኛ ነኝ። ናቲም ተወዳጅ ድምፃዊ ነው። አንቺም ከዛ በፊት በነገርሽ ላይ የመጀመሪያ ስራሽ ለማለት ሁሉ እኮ ይከብዳል። ምክንያቱም በፊቸሪንግ አይደለም ሰው ማለት ይሄ በፊቸሪንግ እንደሚገባ ሰው ብቻ አይደለም ተቀባይነቱ የነበረው ለአንቺ። በነ ናቲም በነ ሄኖክም ሙዚቃ ላይ ጥሩ ነበረ። ልክ ነው። እግዚአብሔር ይመስገን በጣም እድለኛ ነኝ። ብዙ ጊዜ እድለኛ ነኝ እላለሁ። ምክንያቱም የራስም ዘፈን አውጥቶ እውቅና ማግኘት ትንሽ ይከብዳል። እኔ ግን ያው እግዜር ብሎ በፊቸሪንግ ራሱ ብዙ እውቅናን አግኝቼ ነበረ እና በጣም እድለኛ። ሌሎች ትሮችም ትሰሪ ነበረ ጉዞ ዘሪቱ ላይ ለምሳሌ ነበር። ሌሎች በዛን ጊዜም የነበሩ ስራዎች ላይ የእነማንም ሙዚቃ ነበር የምትጫወቱ? አጠቃላይ ብዙ ጊዜ ዘሪቱ ቱርም ላይ ዘሪቱን ከማጀብ ጎን ለጎን አንድ ዘፈን እንጫወት ነበር መድረክ ላይ። ያም እንግሊዘኛ ነበር እኔ የምጫወተው፣ እሷ አማርኛዎቹን እንድጫወት ነበር። የቢዮንሴ የሰራችውን ፊቨር የሚለውን የእሷን ቨርዥን ነበር የምጫወተው። ያው ፊቨር የሚለው ዘፈን ያው የታወቀ የጃዝ ሙዚቃ ነው፣ ግን ድጋሚ ብዙ የተለያዩ ሙዚቀኞች ደጋግመው ዘፍኖታል። እኔ መጨረሻ ላይ ቢዮንሴ ለመጨረሻ ላይ የሰራችውን እሱን ነበር መድረክ ላይ የምጫወተው እና የህዝቡ አቀባበል በጣም ቆንጆ ነው። በጣም ቆንጆም ነበረ። እንዳው እስቲ እናስታውሰው። ጋብዥን እስኪ ለኛም ቆየ ግዞ ዘሪቱም ቆየና Never know how much I love you. Never know how much I care. When you put your arms around me, I get the fever that's so hard to bear. You give me fever in the morning and fever all through the night. You give me fever. በጣም አሪፍ በጣም አሪፍ። አማርኛ ሙዚቃ ተጫወቼ ነበር ማለት ነው እስከዛን ጊዜ ድረስ? ብዙ ጊዜ ረጅም አመት አማርኛ አልተጫወትኩም። በጣም ቅርብ አልበሜ ከመውጣቱ ቅርብ ጊዜ በፊት ነው ትንሽ አማርኛ መጫወት የጀመርኩት። ቤት ውስጥ አንጎራጉረዋለሁ፣ ግን ያው መድረክ ላይ አውጥቶ ለመጫወት ትንሽ ፈራም ነበረ። ብዙ ድፍረቱም አልነበረኝም። አላወቅኩትም ነው አላወቅኩትም እንደዚህ አሪፍ ይሆናል ብዬ በሰዓቱ። ያው መጨረሻ ላይ አልበም ስሰራ ያው እንግሊዘኛም አማርኛም ወደፊት እንግሊዘኛም ዘፈኖች እሰራለሁ አይቀርም፣ ግን ያው አልበም ስሰራ አማርኛ እንደሚሆን አውቅ ነበረ። ግን ያው ቀስ ቀስ እያልኩ ብዙውን ጊዜ በእንግሊዘኛ ስለነበረ ራሴን ሳለማምድ የከረምኩት ትንሽ ያስፈራ ነበር። እሺ፣ ፈረንሳይኛ በደንብ ከሚናገሩት ውስጥ ነሽ? በደንብ ከሚናገሩት ውስጥ ነኝ። ሙዚቃው ላይ እንዴት ነሽ? የፈረንሳይኛ ሙዚቃዎችን ብዙ እዚህ ሀገር ብዙ አልጫወትም ማለት ለምን? ብዙ የፈረንሳይ አድማጭም ስለሌለን ብዙ ፈረንሳይኛ ዘፈኖችን አልሰራም ነበረ፣ ግን አሁን ወደፊት አስባለሁ። ምክንያቱም የፈረንሳይኛ ግጥሞች በጣም ደስ የሚሉ ልብ የሚነኩ አይነት ድምጾች ናቸው እና ግጥሞቹ በጣም ክብደትም ያላቸው ናቸው። የፍቅር አገላለጻቸው በጣም ልብ የሚነካ ነው እና እንደው ይገባኛል ዜማው ካልመጣልን። እኔ እንጃ ግን ብትጫወቹ ጥሩ ይመስለኛል። እሺ። J'ai compris tous les mots, j'ai bien compris, merci. Raisonnable et nouveau, c'est ainsi par ici que les choses ont changé,
que les fleurs ont fané, que le temps d'avant, c'était le temps d'avant. ይሄን ይመስላል ወለተ ሙዚቃ ያለም ቋንቋ ይባላል ያለም ቋንቋ ነው አዎ አዎ ያለም ቋንቋ ነው አንዳንድ ሙዚቃዎች ይገርማሉ ትርጉማቸውን እንኳን ባትሰሚው ዝም ብለሽ ተወጃቸዋለሽ አብረሽ ለማለት ሞክራለሽ አዎ ዜማ እነዛን ሚናዎች በጣም በትልቁ ይጫወታል ግጥሙን ስታውቂው ደግሞ የበለጠ ከዘፈኑ ጋር የመግባባት ነገር ይኖራል ግን የዜማም ክብደት የሚታየው በዛ ይመስለኛል አንድ ዜማ ግጥሙን ሳታውቂው ልትወጁት ትችያለሽ ዘፈኑንም ትወጃለሽ አብረሽ ተጨፍሪያለሽ ግን ያው ቃላቱን ሳትሰሚው ነውና ዜማ ምን ያህል አቅም እንዳለው ጉልበት አለው በጣም አሪፍ ቤት በድጋሚ ለመላው የእስልምና እምነት ተከታዮች በሙሉ እንኳን ለኢድ አልፈጥር በዓል በሰላም አደረሳችሁ እንላለን። ይሄን መዝናኛ ነው የተመለከታችሁ የምትገኙት። እጹብ ድንቅ ኃይሉ ፕሮግራሙን እየመራው ነው። እንግዳይ ደግሞ ቤቲ ጂ ነች። ቤቲ ጥሩ ቆይታ ያደረገን ነው። በጣም ቆንጆ ቆንጆ ቆይታ ያደረገን። ምን ብዙ ጊዜ ሙዚቃችን የሙዚቃ ኢንዱስትሪያችንን ለማሳደግ ብዙ ጥረቶች ይደረጋሉ። በግል በማመንደው በቡድኖችም አሉ ብቻ ብዙ ጥረቶች አሉና ብዙ ጊዜ ምን ሰማለው ቤቲ ብቻዋን የሙዚቃ ኢንዱስትሪውን ከፍ ለማድረግ ከመጥሩት ወገነች ሰማለው እኔ ምስክር ነኝ አመሰግናለሁ ማለት ፈልጋለሁ ምስጋናዬን ማቅረብ ፈልጋለሁ መጀመሪያ ተክላለስ እስነብቼ የጣርኩት ኢንዱስትሪውን ለማሳደግ አዎ በጣም ብዙ ጊዜ ይሄንን የእውነቴን ነው ብዙ ጊዜ ሰማለውና ከምን አንጻር መሰለሽ አንዳንድ ጊዜ ሙዚቃን እኔ የሚሰማኝ ነገር አለ አንቺ ውስጥ በሆነ በተለየ አይነት እይታ የምታየው ነው የሚመስለኝ በጣም የምትጠሪበት የምትደክሚበት ያው አለ አንቺ ጋር ብቻ ያለ ነገር ነው ማለት አይደለም ያው እንግዲህ ስለሆሽ ስለአንቺ ማውራት ስለምችል ብቻ በጣም በተለየ ሁኔታ ሙዚቃውን ለማሳደግ የእውነት ነው ሙዚቃው ላይ የምትደክመው ከብዙ ሰዎች ሰምቻለሁ ስራዎችሽም ይመሰክራሉ ብዬ ነው ማስበው እስቲ ምንድነው ሙዚቃ ላንቺ ምንድነው በመጀመሪያ ይሄንን ነገር እስቲ አጠቃልልሽ ንገሪ እኔ ከሙዚቃ ውጭ መኖር አልችልም ይሄ ነው ዋናው ነገር ምን በጣም ልጅ ያለው ጻን ልጅ ያለው ነው እናቴን ዘፋኝ ነው መሆነውም ስላት እንደውም በቃ ማትሪክ ምናምን እንዳትይኝ እኔ ዘፋኝ ነው መሆነው በቃ ወስኛለሁ ብዬ ተናገርኩት ግን ያው እስከ ዲግሪ ድረስ ሄድኩኝ እንጂ በሷም ግፊት ቢሆን አሁን እኔን ተጠቃሚ ሆንኩት ሙዚቃ እኔ እንጃ ሳልሰማ ውዬ ማድርበት ቀን ያለም አይመስለኝም አራት ሰዓት ከሙዚቃ ጋር ነኝ ያለሁትና በጣም ወድጀው መሰራው ነው በጣምም እድለኛ ነኝ ብዬ አስባለሁ ምክንያቱም የመጀመሪያው ነገር ምንድነው የምትወጁን ነገር አግኝቶ መስራት ከባድ ነው የሞደውን ነገር ስለምሰራ ነው ምንም ያህል ነገር ምንም ያህል መስዋዕትነት ቢከፈል ይገባዋል ብዬ አስቤ ነው የምሰራውና ለዛ ሊሆን ይችላል ስለዚህ የእውነት ሌላው ደግሞ ከውጪ ወይም ደግሞ ከሀገራችን ውጪ ካሉ የሙዚቃ ባለሙያዎች ጋርም ያለሽ ግንኙነት ጥሩ ነው ሲባል ነው የምሰማውና እሱም አንድ ደረጃ ከፍ እንድት ያግዛል ብዬ አስባለሁ በሚገባ ያግዛል ምክንያቱም ብዙ ጊዜ የተለየ ካልቸር ውስጥ ወይንም የተለየ ባህል ውስጥ ያደገን ሰው ማግኘት በራሱ የተለየ ነገር መጻፍን እንድንችል የተለየ ነገርም የተለየ አይነት ዜማ መስራት እንድንችል ይረዳናል አሁን በኮክ ስቱዲዮ በሄድን ጊዜ ብዙ የተለያዩ አፍሪካን ጋፋ አርቲስቶች ጋር መስራት እድል አግኝተን ነበርና ይገርምሻል ሁላችንም እንደ ባህላችን እንዳለባበሳችን የተለያየ ዜማና የተለያየ ግጥም አካሄድ ነው ያለንና እነዛን ነገሮች ማየት ወይንም ደግሞ አብሮ ለመስራት መሞከር በጣም ለኛ ለስራ ከዛዚ ከተመለስን በኋላ ለስራችን ትልቅ አስተዋጽኦ አርጓል ብዬ አስባለሁ ፈረንሳይኛ መቻልሽ እንደው አስተዋጽኦ ይኖረው ይሆን በዚህ ሁሉንም ዳክ ለማግኘት ያው ብዙ ጊዜ በአብዛኛው አፍሪካ ውስጥ ያው እንግሊዘኛ ፈረንሳይኛ ከዛ ደግሞ ፖርቹጊዝ አለ ትንሽ አረብኛም ደግሞ አለ አሁን እየመጣ ያለና ከነዚህ ቋንቋዎች በጣም አፍሪካ ላይ ብዙ እንትን አላቸው አቅም አላቸው አብሶ እንግሊዘኛና ፈረንሳይኛ ብዙ ኢስት እና ዌስት አፍሪካ ተብሎ ብዙ የሚጠቀሙት ወይ ፈረንሳይኛ ነው ወይ እንግሊዘኛ ነው ምክንያቱም ቀኝ ግዢም ስለነበሩ እና እንደዛ መቻሌ ለኔ በጣም ጥሩ ብዙ ነገር አቅልሎልኛል ማለት ይችላል ከዚህ ቀደም የሰማሁት ነገር ነበር ምናልባት እርግጥ መሆኑን አንቺ ታረጋግጪልኛለሽ ወይ አሁን ከወጣው አልበም ጋር ከተገናኘ ወደ በኋላ እንመለሳለን ጥያቄ ከውጭ ካምፓኒ ጋር ከአልበም የመስራት እንቅስቃሴ ላይ ነበርሽ ነበርኩኝ
ብዙ ዘፈኖችንም የሰራነው ነገር አለ ገና አልወጣም። ወደፊት እንዴት እንደምናወጣው ወይንም ደግሞ እንዴት ወደ ገበያ እንደምናደርገው እዛ ንግግር ላይ እንዳለን ነው የመጀመሪያው አልበም የመሰራት አለበት በሚል ሐሳብ የመጀመሪያውን አልበም ሰርቼ መጣሁት። አሁንም ደግሞ እዚሁ ኢትዮጵያ ስቆይ ደግሞ አይ በቃ ሙዚቃ መቼስ መተው አልችልም በሚል ደግሞ እንደገና ሁለተኛ አልበም ሰራሁኝ። ግን አሜሪካ ስመለስ ወይንም ደግሞ አሜሪካ ከሄድኩኝ እነዚህ ሙዚቀኞች ጋር ድጋሚ መስራቱ ምድል ስላለ እንቀጥላለን። በጣም አሪፍ። የመጀመሪያ አልበምሽ ማን ነው ፍጹም? በጣም ጥሩ አልበም ነበረ። እስካሁንም እንሰማቸዋለን ሙዚቃዎቹን፣ ጥሩ ሙዚቃዎች ነበሩ። እስቲ ስለ ማን ነው ፍጹም አልበም የሰራሽበትን ጊዜ እናስታውስ። ማን ነው ፍጹም አሜሪካ እያለሁ ነው የተሰራው። አፍሪካን አሜሪካኖች ሙዚቀኞች ናቸው ያቀናበሩት። ናቲ ማን ነው ቅንብርም ላይ ለምን አፍሪካን አሜሪካኖች ሲሰሩት ብዙ ጊዜ የሚያስቸግረው ነገር ምንድን ነው? የኢትዮጵያስ አይነት ድምጽ እንዴት ነው የኢትዮጵያ አድማጭ ሊወደው ወይንም ደግሞ ሊሰማው የሚችለውን አይነት ዘፈን እንዴት ነው መስራት ያለብን? ዜማው አካሄዱ እንዴት መሆን አለበት የሚለውን ነገር በብዛት እሱ ነበር ይረዳኝ። ግጥምም በጣም ብዙ እሱ ላይ ሰጠኝ። እንደውም ማን ነው ፍጹም አልበሜ ላይ የተሻለ ግጥሞች ጽፌ ያለው አሁን በአዲሱ አንድ ዘፈን ብቻ ላይ ነው ትንሽ የተሳተፍኩት። ግን በአጠቃላይ ማን ነው ፍጹም ለእኔ ብዙ ትምህርትን የተማርኩበት ነው። ማለት ብዙ ጊዜ ዘፈንን መድረክ ላይ የሌላን ሰው ዘፈን አስመስሎ መጫወት አንድ ክህሎት ሆኖ ሳለ ከዛ ደግሞ የራስሽን ስራይ ደግሞ ይዞ መምጣት አድማጭም ጋር ደግሞ ተቀባይነትን ለማግኘት የሚያስችሉ ስራዎችን ይዞ መምጣት ሌላ ችሎታ የሚጠይቅ ነው። ብዙ ነገርም ተምሬበታለሁ። ምን አይነት ዜማ ጥሩ ነው፣ ምን አይነት ዘፈን ቢሰራ እንዴት መልእክታችንን ብናስተላልፍ የሚሉ ነገሮችን ብዙ ተምሬበታለሁ እና ለእኔ በጣም እንዴት ነው አንድ አልበም ሁል ጊዜ ሲሰራ ያለሽበትን ወቅት ያንጸባርቅና ከዛ በኋላ ደግሞ ትማሪበትና ደግሞ ሌላ ሁለተኛ ላይ ትሄጃለሽ። ስለዚህ አሪፍ ቆይታ ነበረ። በጣም አሪፍ ቆይታ ነበረ። ቅድም ከአንተ አይበልጥም ታስታውሽኛለሽ ብዬ ነበር ሳትጫወችልን አለፈ። እሱን አለማስታወስ ደግሞ ከባድ ነው። የመጀመሪያ ሙዚቃሽ ስለነበረ አሁን ከአልበሙ ላስመረጥ ነበር፣ ግን ለዚህ ከዚህ መመረጥ አለበት። ከአንተ አይበልጥም ሳንለው ከባድ ነው ብዬ ነው። ከባድ ነው። ትንሽ አትልንም ከአንተ አይበልጥም? እኔስ ላይህም አልወድም፣ ደስታ ጠፍቶ ባንተ አያምርም። መከፋት ተጨምሮ ምን ሊፈይድ ለኛ ኖሮ። በጣም አሪፍ። ያው አንዳንድ ጊዜ ይሄንን ማስመረጥ ከባድ ነው ትይኝ ይሆናል፣ ግን መምረጥ አለብሽ ብለሽ ከማን ነው ፍጹም አልበም በጣም የምትወጂው ስራ የትኛው ነበር? አዎ በጣም ይከብዳል፣ አንዱን መምረጥ በጣም ይከብዳል። ግን ብዙ ጊዜ ለመወሰን ከሚያስቸግር በቃ ማለት የግድ መምረጥ አለብሽ ስባል የዘንባባ ቀለበት በጣም ወደዋለሁ። ሌላ ደግሞ አልበሙን መጠሪያ የሆነው ማን ነው ፍጹም ራሱ በጣም በጣም ወደዋለሁ። የኔም ደግሞ የመጀመሪያ ግጥምም የጻፍኩበት ግጥምና ዜማ መጀመሪያ ስራዬ ነው እና ሁለቱም ዘፈን ወዳቸዋለሁ። ማን ነው ፍጹም አልበሙን መጠሪያ የሆነበት ዘፈን ቆንጆ ሙዚቃ ነው። እውነትም በደንብ ትጽፊያለሽ ግጥም ላይ ዜማስ? ዜማ ያው ብዙ ጊዜ አያስቸግረኝም ነበረ፣ ግጥም ነበር የሚያስቸግረኝ። ግጥምም እዛ ዘፈን ላይ ደፍሬ ጀምሬያለሁ። ጥሩ ነበረ፣ እንደ ሙከራም አይደለም ጥሩ ነበረ። ግን ከዚህ በኋላ ይሄኛው አልበም ላይ ስናወራ ደግሞ ምን ያህል እንዳለ አንድ ዘፈን ነች እዚህ ነው አልበም ላይ ያለችው። እሺ፣ ማን ነው ፍጹም አልበም ተቀባይነቱስ እንዴት ነበር? በጣም ደስ የሚል ነበረ። እንደውም ብዙ ፕሮሞሽን ላይ በጣም ብዙ መግፋትም አልቻልንም ነበረ። ምክንያቱም ልክ አልበሙ እንደወጣ የሊቢያ የሞቱት ሰዎች የተገደሉት ልጆች የዛኔ ነበር እና በጣም የሚረብሽ ጊዜ ነበረ። እኛም ይሄንን ነገር እየሰማን ከዛ ደግሞ ዘፈኔን አዳምጡ የሚለውን ነገር መግፋትም አልቻልንም ነበረ። ሁላችንም ይመስለኛል ለኢትዮጵያ ሕዝብ በሙሉ በጣም ሀዘን ውስጥ ገብቶ የወጣበት ወቅት ነበረ እና አዎ በጣም የሚዘገን ብዙ የሚረብሽ ነገር ነበረ እና ብዙም ፕሮሞሽን አልተሰራም ከዛም በኋላ
ብዙ ሰዎች እንደውም አልበም መውጣቱን ሳይሆን ይከለክላል ብቻ በጣም ስለተወደደ ይከለክላል ብቻ ዘፈን ያለኝ የሚመስላቸው ብዙ ሰዎች አሉ። እንደዛም ሆኖ ግን በጣም ጥሩ ተቀባይነት ነበረውና ቆንጆ ነበር። ይከለክላል በጣም ብዙ ሰው ነበር የሚወደውና እንትን ነው ይሄ እድሜ ያለው የሚወደው ሰው በጣም የሚገጥመኝ ነገር ነበር። በጣም ትልልቅ ሰዎች ሁሉ የስልካቸው ጥሪ አድርገውት ገጥሞኝ ያውቃል ይከለክላልና በጣም ተወደው እንደነበር ትዝለኛል። ትክክል ነው ተወደው ነበር። ወደ ኮክ ስቱዲዮ እንሂድ። ከዛ በፊት ግን ፕሮግራም አስተዋውቀን እንመለሳለን። እሺ እሺ። ተመልካቾቻችን የተከታተላችሁ የምትገኙት የኢኤንኤን መዝናኛችን ነው። ቤቲጂ እንግዳችን ነች። ጥሩ ጊዜ ከኛ ጋር እያሳለፈች ነው። እናንተም ደስተኞች እንደሆናችሁ ተስፋ አደርጋለሁ። ተመልካቾቻችን ቤቲ፣ ወደ ቀጣዩ ዝግጅታችን ከማለፋችን በፊት ግን አንድ ስለ አንድ ስራሽ እናወራ። ስለ አንድ ስራችሁ ይሁን ዘውኖ ዞካ። እሺ። በጣም ተወዳጅ የሆነ ሰው ዘንድ በጣም ተቀባይነትን ያገኘ ያንቺና ያስኬ ስራ ነው። እስቲ ስለ ዘውኖ ዞካ አውሪኝ። ዘውኖ ዞካ እንግዲህ ልንሰራ የቻልንበትም ምክንያት ያው ኮክ ስቱዲዮ ነው። ይገርማል፣ እዚህም ያለን ሰዎች ኮክ ስቱዲዮ ማገናኘቱ እንዴት ነው ያ ነገር የተፈጠረው? ለኮክ ስቱዲዮ የበዓል ዘፈን የአዲስ አመት አበባየሁሽ ዘፈን እንሰራ ነበር እና እዛ ተገናኘን። አበጋዝ ስቱዲዮ፣ አበጋዝ ነው ያቀናበረው። እዛ ስቱዲዮ ተገናኘን እና ምን አልኩት፣ እኔም በቃ ማለት ወላይትኛ ዘፈንም ቢኖርህ አንድ ላይ ብንጫወት ደስ ይለኛል አልኩት እና ያው ዝም ብሎ እዛም የአበባየሁሽ ዘፈን ላይም አስጌ ወላይትኛ ነበር የሚዘፍነው እና እዛ ላይ እንደ ባክ ቮካል የምንቀበለው እኛ ነበርን እና አይ በቃ በደንብ እንድለው አንተ ካስተካከልከኝ ለማለት ሞክራለሁ እያልኩት ነበር እና ስልለትም አው ጥሩ ነው ስለ አው ጥሩ ነው በቃ ልክ ነው ልክ እያላችሁ ነው ሲል ጊዜ አይ በቃ አንድም ዘፈን በዚሁ ብንሰራ ለእኛም ቆንጆ ይሆናል ብየው ነበረ። ከዛ በኋላ ኮክ ስቱዲዮ ሄድን፣ ይህም ዘፈን ተሰራ። ከተመለስም በኋላ ደወልኩለት አንድ ቀን። እሱ እንደውም ለስራ ወደ ክፍለ ሀገር ነበር እና ስደውልለት አላምንም። የዛን ቀን በቃ ዝም ብዬ እንዴት ነው በአጋጣሚ ያልኩት መስሎት ነበር እና አይ በጣም ደስ ይለኛል ብንሰራ፣ ማለት መተባበር አለብን፣ አንድ ላይ መስራት አለብን። እሱም እኔም አንድ ላይ ስንሰራ ነው አድናቂዎቻችን ራሱ ተቀባይነቱም ይኸው ምን ያህል ትልቅ እንደነበረ ህዝብ መመስከር ይችላል። እና አንድ ላይ መስራትን ነገር ሁሌም እኔም ስለምወደው ሁሌም እገፋለሁ እና ስጠይቀው ጊዜ በቃ አላመነም። እንዲህ ከምርሽ ነበረ እንዲህ በቃ እሺ ስመለስ ደውልሻለሁ አለኝ። እዛ አዲስ አበባ ሲመለስ ደወለልኝ። ጊልዶ ነው ያቀናበረው ሙዚቃውን። ሄድ ስቱዲዮ ተገናኘን፣ ሰራን ነው። እናም እንደዚህ በጣም ቆንጆ ተቀባይነትንም አገኘ። ስንሰራው ማለት ቆንጆ እንደሚሆን አውቅ ነበረ፣ ምክንያቱም ዘፈኑ በጣም ቆንጆ ነበረ። ስሰማው ራሱ በጣም ደስ ብሎኝ ነው በመግባቴ በጣም ደስ ብሎኝ ነበረ እና ግን ይሄን ያህል ይሆናል ብዬ አልገመትኩም ነበረ። አሁን ይገርምሻል፣ አሁን ማንም የማያቀኝ ሰው የለም እና ከዛ በፊት ግን ያልነበረን እውቅና ነው የሰጠኝ፣ የባሰ ጨመረልኝ። ዘውኖ ዞካ በጣም በጣም ለነገርሽ በጣም አሪፍ ስራ ነው። የሚገርምሽ ምናልባት ትክክል ባልሆነ መንገድ ይመስለኛል የወጣው እሱ ዘፈን። ኖርም ዝም ብሎ ባስኬ እና በሌላ ሰው ወጥቶ ነበር መሰለኝ የተወሰነ ጊዜ እና መጀመሪያም ላይ የእሱ ዘፈን ነው። መጀመሪያም ላይ አውጥቶት ነበረ ከሌላ ልጅ ጋር ሳይሆን አስጌ ሙሉን የሰራው ዘፈን ነው። ሙሉ ነው ያስጌ ነው። በፊውቸሪንግ ሌላ ሰው ያለበት ነበር የመሰለኝ። ፊውቸሪንግ የለበትም፣ ዝም ብሎ እሱ ነው የሰራው። ከዛ በኋላ ፊውቸሪንግ እኔ ነኝ የገባውበት። ስለዚህ ዘፈኑ እኩል ነው ያደገው ማለት ነው። ማለት በጣም የእውነት የሆነ ቅመም ነበረው ያንቺ መግባት፣ የሁለታችሁም አብሮ መስራት የተለየ አድርጎታል። ምክንያቱም ሁለቱንም ሰምቼዋለሁ በአጋጣሚ። ለእኔ የተለየ ቦታ ነው የሰጠኝ። እኔ በጣም የተለየ ቦታም ሰጥቶኛል። በጣም አሪፍ ነበረ ዘውኖ ዞካ። ተመልካቾች እንግዲህ እንደምትወዱት ሙዚቃውን እርግጠኛ ነኝ። እኛም እንጋብዛቸዋለን። አስጌ ቤቲጂ ዘውኖ ዞካ በጣም ከገረመኝ ነገርም በጣም ከወደድኩለት ባህሪ ምንድን ነው፣ በጣም መልካም ነው። ቀና ነገርን ነው የሚያስበው እና
እንደዚህ ምናስብ ሰው የሚያስቡ ሰዎች መብዛት አለባቸው ይመስለኛል። ለዘፈኑም ጉልበት የሆነው እኔም ደግሞ ስጫወት የበለጠ አቅም ኖሮኝ ጥሩ ነገር እንድሰራ የረዳኝ እሱ ነው። ምክንያቱም ወላይትኛ አልችልም፣ ግጥሙን የጻፈው እሱ ነው። ከዛም በኋላ ደግሞ እንድለው ራሱ ማለማመድ ነበረበትና ያው ትንሽ ያስቸግራል። የማይችል ቋንቋ የማይችልም ሰው ግጥም ጽፎ ከዛ በትክክል እንዲሉ ማለትና እነዛ አይነት ኳሊቲዎች እንደዛ አይነት ባህሪዎች በጣም መደነቅ አለባቸው። በዚህ አጋጣሚ አፍጌን እጅግ አድርጌ ላደቀው እፈልጋለሁ። ቤትዬ ኮክ ስቱዲዮ ልንሄድ ነው በድጋሚ። አሁን እዚህ ነሽ ብዬ ነው። ኮክ ስቱዲዮ በጣም ደስ የሚል ጊዜ ያሳለፍሽበት ቦታ ይመስለኛል። እና እስቲ በመጀመሪያ ይቅርታ ከመጀመሪያው የኮክ ስቱዲዮ አጋጣሚ እንጀምርና እንዴት ነበር ኮክ ስቱዲዮ ሄድሽው? የመጀመሪያው የኮክ ስቱዲዮ አጋጣሚ ምንድን ነበር? ያው ብዙ ጊዜ ኮክ ስቱዲዮ ምንድን ነው የሚያደርጉት? ኢትዮጵያ ውስጥ ማን አንጋፋ አለ? የማን ዘፈን ነው የሚደመጠው? ወጣቱ ብዙ ጊዜ ኮክ ስቱዲዮዎች ትኩረት የሚያደርጉት ወጣት አድማጮች ላይ ነው። ወጣቱ ማንን ነው የሚያዳምጠው የሚል ነገር ይሰሩና ከዛ ሙዚቀኞች አርቲስቶች ይመርጣሉ ማለት ነው። በዛ መሀል እኔ ተመረጥኩኝ፣ ሄድኩኝ ይመስለኛል። እዛ ሄጄ ያደረግኩትም ስራ በጣም ወደውታል። የነበረኝ እንቅስቃሴ ኢትዮጵያን ለማስተዋወቅ የሞከርኩባቸው መንገዶች በሙሉ በጣም ወደውታል መሰለኝ፣ አንድ እሱ። ከዛ ደግሞ በሁለተኛውም አመት እንግዲህ የኢትዮጵያን አድናቂዎቼ በዚህ አጋጣሚ ማመስገን ፈልጋለሁ። አሁንም እኔን ስለሚያዳምጡ ነው የሚመስለኝ፣ ምክንያቱም እንደዛ ነው የሚያደርጉት። ብዙ ጊዜ ሰርቬይ ሰርተው ነው የሚወስዱት አርቲስት እና በሁለተኛም አመት ቤቲጂ እንደገና መሄድ ትችላለች የሚለው ነገር ተደርጎ ሄድኩኝ። በሁለተኛው አመት በጣም ቆንጆ ጊዜ አሳልፍ የመጣሁኝ። የሁለተኛው አመት እንደውም ኢንተርናሽናል ዊክ የሚሉት አለ፣ የአሜሪካ አንጋፋ አርቲስት አምጥተው አንድ ላይ የምንጫወትበት መድረክ የሚከፍቱበት። ከጄሰን ድሩሎ ጋርም የመጫወትና የመዝፈን አጋጣሚ ያገኘን በጣም በጣም ደስ የሚል አጋጣሚ ነበረ። ሌላው ኮክ ስቱዲዮ ከሄዱት ውስጥ ከፍተኛ ተከፋይ ናቸው የሚሉት ክፍያ እንኳን የተለያየ አይደለም የሚከፈለን። ሁላችንም ስንሄድ ያው በቃ እንደ አርቲስት አንድ የሚመድቡት ዋጋ አለ፣ ያው እኩል ነው የሚከፈለን። ይህም ተከፋይ ተቀናሽ የለም፣ እንደዛ ነገር የላቸው፣ የማዳላት ነገር የለባቸው። እሺ እሺ። በኮክ ስቱዲዮ ላይ የነበሩሽ ፐርፎርማንሶች በጠቅላላ ቆንጆ ነበሩ፣ ጥሩ ነበሩ። ያው እኛ የኛ ልጅ ስለሆንሽ ሁልጊዜም የግድ ነው ማየት ማሞገሳችን አይቀርም እና ግን አንድ ያስተዋልኩት ነገር ነበረች፣ ካልተሳሳትኩ የታንዛኒያ ዋነች ናንዲ። በነገሮች ላይ ድምጿ ራሱ በጣም ነው የሚያምረው። እሷም ራሱ አዎ፣ መድረክ ላይም የነበራት ነገር በጣም አሪፍ ነው። ግን አንቺ አስለቀሻት፣ ምንድን ነው የተፈጠረው? ያው ብዙ ጊዜ ስሜታዊ ትሆኛለች ዘፈንሽን አንድ ሰው መድረክ ላይ ሲጫወተው እና ይመስለኛል ወይ እንደምትፈልገው ወይንም ደግሞ ከጠበቀችው በላይ አድርጌ አቅርቤላት ከሆነ አላውቅም፣ ለዛ ይመስለኛል ያለቀሰችው። ማለት አላሰብነውም ነበር፣ እኔም አላሰብኩትም ነበር። አስደነገጠች ስታለ በጣም ያስደነግጥ ነበር። እና ጥሩ ነበር አንቺ እኮ ፐርፎርም ያደረግሽው፣ ግን የዛን ያህል የእሷ መልስ ወይም ፊቷ ላይ የነበረው ነገር እሷ ምላሽ በጣም በጣም ነው ልቧን የነካት መሰለኝ። አይ ጥሩ ነው። እንደዚህ እሷም ጥሩ ነበረ። አንቺም ስትሰራ ነበረ በጣም ደስ ይል ነበረ። በጣም አሪፍ። እሺ እንግዲህ አሁን ደግሞ ግጥምና ዜማዎችን ቅድም አውርተናል፣ ለሰዎች የመስጠት ነገር ላይ እንዴት ነሽ? ዜማ ላይ ያው ለሰው ለመስጠት ሲሆን በጣም ጎበዝም መሆን አለብሽ፣ የሆነ ደረጃ ላይ መድረስ አለብሽ። ለሰው ለመስጠት ገና ነኝ፣ ብዙ እዛ አልደረስኩም። ግን ያው ለራሴ አንድም ብትሆን ሁለትም ብትሆን እጽፋለሁ። ኮክ ስቱዲዮም ሲሄድ ብዙ ነገሮቹን ምጽፈው የራሴን ምዘፍናቸውን ምጽፋቸው ራሴ ነኝ። የእሷንም ዘፈን ብጫወት ወደ አማርኛ ፓርት ሳስገባ አማርኛውን ራሴ ነኝ ምጽፈው እና ያው እጽፋለሁ። ግን ለሰው ለመስጠት እንኳን ቀና ነኝ። ስለዚህ ይቆየኝ እያልሽ ነው? ይቆየኝ እያልሽ ነው? እሺ ቅድም ላይ ሙዚቃዎች የተጫወትሽልን ነበረ፣ ሀገርኛ የሌላ ሰው ሙዚቃ ተጫወትሽልንም እና
ጥያቄውን ለማቅለል የምትወጁ የሴት ድምፃዊ ከሀገራችን እስቲ ብዙ ይሆናሉ፣ ግን እንደው በጣም ስት ወይ ሙዚቃቸውን ስትሰሚ ደስ ሚልሽ ማንጎራጎር የምትወጁ? በጣም ልጅ እያለሁ ማንጎራጎረው የነበረው የብዙነሽ በቀለን ዘፈን ነው። እንግዲህ ትወዱት አላውቅም፣ ግን አሁን እልልሻለሁ። በጣም ደስ ይለናል። ፍጹም ሳላስበው ውጥን ሳይኖረኝ የሚያስለቅስ ፍቅር በድንገት ያዘኝ። ፍጹም ሳላስበው ውጥን ሳይኖረኝ የሚያስለቅስ ፍቅር በድንገት ያዘኝ። ይህን ይመስላል አማርኛ ደግሞ ደስ ይላል አማርኛ ሽማል። ተመልካች እንግዲህ ቆንጆ ቆይታ እያደረግን ነው ከቤቲጂ ጋር። ቤቲ የስፖርት ላይ እግር ኳስ ላይ እንዴት ነሽ? ብዙም አይደለም። እንግዲህ ዓለም ዋንጫ ከተጀመረ 2 ቀን ሆነው፣ ስለዚህ ብንፈልግም ባንፈልግም ማየት አይቀርምና እንዴት ነሽ እያልኩ ከጓደኞች ጋር ለምታሳልፊው ጊዜ ለምታሳልፊው ደስታ በሚል አንድ ላይ ያለው እንጂ ኳስ ብዙም ተመልካች አይደለውም። የተከበራችሁ ተመልካቾቻችን ኤኤንኤን መዝናኛ ነው እየተመለከታችሁ የምትገኙት። አሁንም ቆይታችሁን ከኛ ጋር እያደረጋችሁ ስለሆነ እጅግ አድርገን ነው የምናመሰግነው። ለመላው የእስልምና እምነት ተከታዮች በሙሉ እንኳን ለኢድ አልፈጥር በዓል በሰላም አደረሳችሁ ማለት እንፈልጋለን። ቤትዬ ጥሩ ቆይታ እያደረግን ነው። በጣም በጣም ጥሩ ቆይታ እያደረግን ነው። አንቺም እንግዳችን ስለሆንሽ በድጋሚ ማመስገን እፈልጋለሁ። ያው ከባድ ጊዜ ላይ እንደሆንሽ አውቃለሁ። አዎ አዎ፣ እንመጣበታለን ብዬ ነው እንጂ በዚህ ጠጣበበ ጊዜ እንግዳይ ስለሆንሽ እጅግ አድርጌ ነው የማመሰግነው። አሁን ደግሞ ወደ አንድ ጉዳይ እንምጣ። አምባሳደር ነሽ። አዎ። እስቲ የተባበሩት መንግስታት ድርጅት የስደተኞች ኮሚሽን አምባሳደር ነሽ? አዎ። ያው አምባሳደር ሙሉ የሚለውን አርዕስት ገና አልሰጡኝም፣ ግን ሃይ ፕሮፋይል ሰፖርተር ይሉታል። ያው የአምባሳደር ሚና ነው የምጫወተው። ብዙ ጊዜ የማደርገው ምንድን ነው፣ ስደተኞች ያሉበት ካምፕ ሄድና ጎበኛለው። ከዛ እዛ ያሉትን ጉድለቶች ቪዲዮ እንሰራለን፣ እርዳታም እንዲገኝላቸው በአጠቃላይም ደግሞ ኢትዮጵያኖችም ኢትዮጵያ ራሱ ስደተኛ እየተቀበለች እንደሆነ እንድናውቅ ማለት ነው። እንዴት ነው እውቅና እንዲኖረው ነው? ምክንያቱም አሁን ኢትዮጵያ ውስጥ ወደ 900,000 የሚያህል ስደተኛ አለ፣ እኛ ጋር የሚኖር ኢትዮጵያ ውስጥ ተጠልሎ የሚኖር እና ምልሽ ከዚህ በፊት የምንሰማው ወይንም ደግሞ የምናውቀው ብዙ ሰው ከኢትዮጵያ ይሰደዳል ይወጣል የሚለውን ነገር ነው እና ይህንም ደግሞ ገጽታችንን ማሳየት ለዓለምም ቢሆን ማሳየት አለብን ብዬ አስባለሁ። ብዙ የፈረንጅ ሀገሮች የምናያቸው ወይም ያደጉት ሀገሮች የምናያቸው ብዙ ስደተኛ አይምጣብን በቃን ምናምን እያሉ ሲናገሩ ወይም ደግሞ በራቸውን እየዘጉ ያሉት ይህን ያህል ቁጥር 900,000 ምናምን የሚያህል ቁጥር ስደተኛ ይዘው አይደለም፣ በጣም ትንሽ የሚሆን ቁጥር ይዘው ነው። እና ኢትዮጵያም ለምታደርገው በጎ ስራ መመስገን አለባት ብዬ አስባለሁ። ማህበረሰቡም ስታዩ ከእርሻ ብዙ ጊዜ እርሻቸውን ይለቁና ወደ ሌላ ቦታ የሚያርሱበት ቦታ ይሰጣቸዋል። ግን እንደዛም ሲያደርጉ እነሱም ከተመቻቸ ቦታ አይደለም፣ ካላቸው ላይ ነው እንጂ የሚያካፍሉት። በጣም ስለተረፋቸው እና ደግሞ ሰው ሁሉ መጥቶ ተካፍሎ አንድ ላይ የሚበሉትም ስላለ አይደለም። ብዙ ከዛ ጎን ለጎን የማህበረሰቡም የኢትዮጵያ ማህበረሰብም በገጠር ክፍል ውስጥ ያለው አኗኗር እንዴት ነው የሚለውንም እናያለን እና ስናይ ያን ያህል ብዙ ልዩነት የለውም። ስደተኞች ከመጡት እነዚህ ያው ስደተኛም ስለሆኑ የባይተዋር ስሜትም ስላለ ብዙ መረበሽ አለ። ከሀገራቸው በተለያየ ምክንያት ነው የሚሰደዱት። አብዛኛዎቹ ወደ እኛ ጋር ያሉት የሳውት ሱዳን እና የሱዳን ስደተኞች ናቸው። እነሱ ደግሞ ጦርነት ሽሽት ነው ወደዚህ የመጡት እና ያሳለፉት የረበሻቸው ስሜት ስላለ ነው እንጂ እዚህም መጥተው የተሻለን ነገር ባለን አቅማችን እየሰጠን ስለሆነ ያ ነገር ለኢትዮጵያም መመስገን ስላለብን ይህንንም ነገር ለማስተዋወቅ ነው። እንዴት ነበር የተመረጥሽው? ይመስለኛል ጎቴ ኢንስቲትዩት የዘፈን ስራዬን አቅርቤ ነበረ። ጎቴ ኢንስቲትዩት ማለት የጀርመኖች ይሄ ካልቸራቸውን የሚያሳዩበት ባህላቸውን የሚያሳዩበት ሴንተር ነው እና እዛ ስጫወት አይተውኝ የዩኤንኤችሲአር ሰራተኞች አይተውኝ ነው እኔን የጠቆሙትና ይህንን ስሰማ ማለት በደስታ ነው የተቀበልኩት። ምክንያቱም የተቸገረን ሰው ወይንም ደግሞ ከባድ ውጣ ውረድ ላይ ያለን ሰው እንደ መርዳት ለራስም ደግሞ ጥሩ ነገር ጥሩ ስሜትም የሚፈጥር
ራሴንም ስደተኞቹን ሄጄ ካየሁኝ በኋላ እኔ ራሴ ለካስ እኔም ደግሞ አማርራለሁ እኔም ደግሞ እንደዚህ አልተሳካም እንደዚህ አልሆነም እላለሁ የሚለውን ወደ ራሴም ዞሬ እንዳይረድቶኛል እና ይህንን ራሱ እያየሁኝ ለመኖር ጥሩ ነው ብዬ አስባለሁ። ምክንያቱም ራሳችንን ማንነታችንን እንዳንረሳ ውስጣችንን እየፈተሽን እንድንኖር የሚረዳ ነገር ነው። በጣም አሪፍ ቤቴ። ስለዚህ ከሙዚቃው ጎን ለጎን እንደዚህ አይነት የበጎ ስራዎችም ላይ ተሳትፊያለሽ ማለት ነው። በጣም አሪፍ። በቅርቡ ደግሞ በኪነ ምስሎች የተዘጋጀ አንድ ኢትዮ ግሪን ፌስት ጉዞ ወደ ተፈጥሮ የሚል ዝግጅት አለ። ልክ ነው። የዛም አምባሳደር ነሽ? የዛም አምባሳደር ነኝ። የዛ አምባሳደር አምባሳደር ነኝ። እሺ፣ እስኪ ስለ እሱም ንገሪን። እንዴት ተመረጥሽ በሱም ፕሮግራም ላይ? ምንድን ነው የምትሰሪያቸው ስራዎች? አንቺም ዝግጅቱ በአጠቃላይ ምንድን ነው የሚለውን ነገር ንገሪኝ። በአጠቃላይ የምደግፈው ሀሳብ ነው ያላቸው። የተመረጥኩበት ምክንያት ይሄ ሊሆን ይችላል ብዬ አስባለሁ። ለምንድን ነው የምደግፈው ሀሳብ ነው ያልኩት? ሀገራችንን መንከባከብ አለብን፣ መያዝ አለብን። ዛሬ ላይ ስንኖርባት ከልጆቻችን የተዋስናት ነው እንጂ የሚባለው የእኛ ንብረት አይደለችም። ስለዚህ ለልጆቻችን አሳልፈው የምንሰጠው ነገር ስለሆነ መንከባከብና በጥሩ ሁኔታ ይዘን ጥሩ ነገር ነው አሳልፈን ለልጆቻችን መስጠት ያለብን ብዬም አስባለሁ። እና ይህም ሀሳብ ላይ ትኩረት መደረግ ስላለበት ነው። ብዙ የምናያቸው ነገሮች በተፈጥሯዊ ችግር ምክንያት ብዙ ብዙ ቦታዎች አሉ። ለምሳሌ የጣና ሐይቅን ማየት እንችላለን። አሁን ከባድ ነገር እየደረሰበት ያለ ሐይቅ ነው እና ይህን ነገር እኛ ብንንከባከብ ኖሮ ተፈጥሯችንን ጥሩ ብናደርግ ኖሮ ብንጥር ኖሮ የተሻለ ነገር እናደርግ ነበር። ኢቨን አዲስ አበባ ውስጥ እንኳን ስንመለከት ያለው የአየር ብክለት ከኛ አለመጠንቀቅ የተነሳ ነው እና ችግኝን መትከል፣ ከተከልን በኋላ መንከባከብ፣ የምንኖርበትን አካባቢዎች ማጽዳት ለእኛም አብረነው ለምንኖረው ማህበረሰብ ጤናን ነው አሳልፈን የምንሰጠው እና ይሄ ነገር ላይ በጣም ትኩረት መደረግ አለበት። በዚህ አጋጣሚ ሰኔ 16 የችግኝ ተከላ አለ። ብዙዎቹ እኛ ጋር አንድ ላይ መጥተው መትከል ባይችሉ ግን ባሉበት ይህንን አስበው ችግኝ ቢተክሉ በጣም ጥሩ ነው ብዬ አስባለሁ። ከዛ ደግሞ ከሐምሌ 1-7 ደግሞ የሩጫ ዝግጅት ተደርጓል። ይህንኑ ሀሳብ ይህንኑ መልእክት ለብዙ ለመላው ኢትዮጵያ ሕዝብም እንዲደርስ ነው ይህንን መልእክት ለማስተላለፍ የምንፈልገው እና እነዚህ ነገሮች ላይ በጣም ትኩረት ተደርጎ መታሰብ አለበት። ዛሬ ላይ ችግሩ በጣም ባይገንም ምክንያቱም አሁን ራሱ እያለፈን ያለነው የክረምት ሳናስበው ክረምት ፈጥሮ የገባበት ምክንያት በግንቦት ወር ላይ ፀሐይ ስንጠብቅ ያልተጠበቀ ጎርፍ፣ በረዶ፣ ዝናብ የደረሰብን ምክንያት ይህ ራሱ የተፈጥሮ ችግር ነው እና ይህን ነገር ላይ በጣም ትኩረት ሰጥተን መስራት አለብን። ሁላችንም እንደ ኃላፊነት ወስደ ነው የራሳችን ኃላፊነት ስለሆነ ዞሮ ራሳችንን ነው የሚጠቅም ነገር ስለሆነ፣ አዎ ሲጎዳም ራሳችንን ነው የሚጎዳው፣ ሌላን ሰው አይደለም። ለዚህ ይሄን ነገር ኃላፊነት ወስደን መስራት አለብን፣ መልፋትም አለብን፣ ብዙ ጊዜ መነገርም አለበት። ቆንጆ ፕሮግራም እንደሆነም ሰምቻለሁ። የሙዚቃ ዝግጅትም ዝግጅትም ይኖራል መጨረሻው። አዎ መዝጊያው ላይ የሙዚቃ ዝግጅት ይደረጋል። ስለዚህ የዛኔ ደግሞ በአዲሱ ስራ ደግሞ እንገናኛለን። በአዲሱ ስራ እንገናኛለን፣ በአዲሱም በድሮ እንገናኛለን። ያው በጣም አሪፍ። ዝም ብለን አድማጭ ተመልካቾቻችንን ግን ቤቲን አስቀምጠሽ የሚለቀስ አልታመጭብኝ ነው የራስ አሁን በራስሽ ምርጫ አንድ ሙዚቃ እስኪ ተጫዋችለን። እሺ፣ አሁን ቅርብ ጊዜ ከሚወጣው አልበሜ ሀገሬ የተሰኘ ዘፈን አለኝ። እሱም ደግሞ ስለ ኢትዮጵያ ነው። እሱን አቀነቅንልሻለሁ፣ ከዛ ስለ አልበሜም እናወራለን። በጣም ደስ ይለኛል። መስኩ ተራራው ሸንተረር ጋራው የአምላክ ጥበብ ነው ባንቺ ታየው። የአየሩ ምቾት ሁሌ የሚናፈቅ ቅርሳ ቅርሱማ ልብ የሚሰርቅ ይህን ይመስላል ጅምሩ። ዝም አልኩ ጎኔ እንዳታቋርጭ። ዘፈን ሲወጣ ደግሞ ሙሉን እንሰማዋለን። በጣም አሪፍ ቤትዬ፣ ጥሩ ሙዚቃ ነው። ያው ድምፅሽም ቆንጆ ነው። አመሰግናለሁ። እሺ፣ በዚሁ እንግዲህ አሁን የፊታችን ሰኔ 14 ካልተሳሳት ይመረቃል። እስኪ ስለ እሱ ደግሞ ነው ሪሊስ ፓርቲ የሚደረግለታል። ከዛም ደግሞ አልበም የሚወጣል ለሽያጭም እዛኔ ገበያ ላይ ይውላል። እሺ፣ እንግዲህ ርዕሱም ወገግታ ወገግታ የተሰኘ ወገግታ ነው። ወገግታ ምን ማለት ነው?
ወገግታ ማለት ልክ ጧት ላይ ሊነጋጋ ሲል ያለው ማለት ነው። እሺ፣ ሌላ ትርጉም የለው ወገግ ሲል? ሌላ ትርጉም የለው ልክ ወገግ ሲል ማለት ነው። በጣም አሪፍ። እስኪ ስለ ወገግታ አልበም ደግሞ እናውራ። ወገግታ አልበም በውስጡ 12 ሙሉ ዘፈኖችን ይይዛል። አንደኛው የመጀመሪያው የአልበሙ መጠሪያ የሆነው የመጀመሪያው ብቻ ኢንስትሩመንታል ነው፣ በሙዚቃ መሳሪያዎች ብቻ የተሰራ የተቀናበረ ነው። እሱም ወገግታ ልክ ጠዋት ላይ የምንሰማቸውን የዶሮም የበግም ድምጾች ትንሽ ተደርገውበታል። ወገግታን ለማንጸባረቅ ነው አልበሙ መጠሪያ። እንደዛ እንዲሆን የፈለግኩት ምንድን ነው፣ ሁል ጊዜ ተስፋ የሚሰጠን ነገር መያዝ መቻል አለብን። የሰው ልጅ በብዙ ነገሮች ይፈተናል፣ ብዙ ውጣ ውረዶችን ያሳልፋል። ግን ተስፋ ስላለን ነው ጠዋት ተነስተን ወደ ስራችን የምንሄደው፣ ጠዋት ተነስተን የሆነውን ነገር የምናደርገው። የሰው ልጅ የሚኖረው መሰረቱ ራሱ ተስፋ ነው እና ያንን ተስፋ ለአድማጮቼም ለእኔም በጣም ዘፈኑንም አልበሙንም ስንሰራው በዛ ሙሉ ተስፋ በጣም ተደስቼ ስለነበር የሰራሁት ያንን ተስፋ ለአድማጮቼም ደግሞ ለማስተላለፍ በሚል ሀሳብ ነው። ግጥምና ዜማም ያምሉ የሚባል አዲስ ልጅ ነው የሰራልኝ። ቅንብሩንም ያምሉ የሚባል ልጅ ነው ሙሉ ነው የሰራልኝ። ሙሉ አልበም ከአንዱ የራስሽ ስራ ውጭ? ከአንዱ የኔ ስራ ውጭ። ያው ልክ ነው። እሱም ላይ ያው በግጥም ማስተካከል ምናምን አግዞኛል እሱ። ብቻዬን አይደለም የጻፍኩት። እስቲ የትኛው እንደሆነ ደግሞ ሰምተን ሰምታችሁት አዎ ትፈርዳላችሁ። በጣም አሪፍ። እስቲ ስለ ሲዲ ሪሊዝሽ ወይም ደግሞ ምርቃቱ ሐሙስ ሰኔ 14 ነው የሚደረገው እና ሰኔ 14 ነው የሚደረገው በኤቪ ላውንጅ ነው የሚደረገው። የተለያዩ ድምፃውያኖችንም አብረኝ የሚሳተፉ ይኖራሉ። አንጋፋዎች ከኔ ጋር አብረኝ የሚያቀነቅኑ አሉ። ብዙ አሁን ማንነታቸውን አልገልጽም፣ ያው ሰርፕራይዝ ነው። ብዙ አድማጮች መጥተው ተካፋይ እንዲሆኑ ማለት ዝግጅቱ ይኸው አሁን ራሱ ከዝግጅት ላይ ነው አንስቼ የመጣሁት እና ያው እየተዘጋጀን ነው። ቆንጆ ነገርን ይዘን ደግሞ አድናቂዎቼን ለማስደሰት ጥረት እያደረግን ነው። በጣም አሪፍ ቤትዬ። እስቲ ከዛ በኋላ ምንድን ነው የምታስቢው? በአልበምሽ በአዲሱ አልበምሽ ኮንሰርቶች ወይም ደግሞ በደንብ አድማጩ አንቺ ጋር የሚገኝበት? ልክ ነው። ያው ዘፈኑን ይሄ ሪሊዝ ፓርቲ ሆነ እንጂ ከዛ በኋላ ደግሞ አድማጮቼ በጣም ካጣጣሙትና ከወደዱት በኋላ ወደ ኮንሰርት የምንሄድበት ነገር ነው የሚሆነው። ሂደት ላይ ነሽ ግን? አዎ አዎ፣ ሂደት ላይ ነኝ። እስቲ ከወገግታ አልበም ከባለፈው የተለየ ምን እንጠብቅ? የባለፈው ጊዜ ያላደረግኩት ስለ ሀገር አልነበረኝም የባለፈው ጊዜ ላይ፣ በዚህ ላይ አለኝ። በጣም ብዙዎቹ ዘፈኖች ያው እንዴት ነው ተስፋን የሚሰጡ ወይንም ደግሞ በቃ መንፈስን የሚያድሱ አይነት ዘፈኖች ለማድረግ ሞክር ያለው የፍቅርም ዘፈኖች አሉኝ በውስጡ። እነዚህን ጠብቁ። በጣም አሪፍ። ተመልካቾቻችን ይህንን መዝናኛ ነው የተመለከታችሁ የምትገኙት። እንግዳችን ደግሞ ቤቲ ጂ ነች። ከፍታ ቆይታ በኋላ ተመልሰን ተመልሰናል። ተመልካቾቻችን በድጋሚ ለመላው የእስልምና እምነት ተከታዮች በሙሉ እንኳን ለኢዳል ፈጥር በዓል በሰላም አደረሳችሁ ለማለት እንወዳለን። ቤትዬ መልእክትሽን በዚሁ ለእስልምና እምነት ተከታዮች ማስተላለፍ ትችያለሽ። ለመላው የእስልምና ሃይማኖት ተከታዮች በሙሉ እንኳን ለኢዳል ፈጥር በሰላም አደረሳችሁ ላቸዋለሁ። በጣም አሪፍ። አሁን ወደ አንድ ጥያቄ ልመጣ ነው። እንግዲህ ከናቲም ከሄኖክም ሰርተሻል፣ ከብዙ ነው የሰራሽው። በእርግጥ ግን እንዳ ከእነሱ ሙዚቃ አንድ ላጫውትሽ ነው። ናቲ የቅርብ ስለሆነ ከእሱም መምረጥ ትችያለሽ። ያው ሁሉም የምንወዳቸው ተወዳጅ ድምፃውያን ናቸው፣ ጥሩ ጥሩ ስራም ሰርተውልናል። ግን በአንቺ ምርጫ አንድ ሙዚቃ እስኪ። የናቲን የመጀመሪያ ነው የሚለውን በጣም ደስ ይለናል። ስለዚህ የሚለውን ዘፈን ጋብዛለሁ። ትንሽ ተጫወችልንና ክሊፕ እንግዲህ ገና ነው ብሏል ናቲ፣ በቅርብ ቀን ብሎናል። ስለዚህ አንቺ ጋብዥንና ትንሽ እናስካሂደዋለን ሙዚቃውን። የመጀመሪያዬ ነው ሰው ስወድ አምርሬ፣ የመጀመሪያዬ ነው ሰው ስወድ አምርሬ ይመስላል። እሺ እህትዬ፣ እስቲ ያው አሁን በአዲስ ስራ መተሻል፣
ሌሎች ኮንሰርቶችም እንደሚኖሩ ተስፋ እናደርጋለን። አንቺም ዝግጅት ላይ እንደሆንሽ ነግረሽናል። እስቲ በመጨረሻ ደግሞ ልትይ የምትፈልጊው እስካሁን ካወራናቸው ውስጥ የረሳነው ድንገት ያላለው ጉዳይ ካለ ይሄንን ብለሽ አውሪ። የረሳነው ነገር እንኳን የለም፣ ያው ድንገት ማመስገን ከሆነ ነው እንጂ። አዎ፣ በዚህ አጋጣሚ እናቴን እጅግ አድርጌ በጣም ማመስገን ፈልጋለሁ። ለእኔ እዚህ መድረስ በጣም ዋናው መሰረት እሷ ስለሆነች በጣም እጅግ አድርጌ ሁሌም አመሰግናታለሁ። አሁንም በዚህም አጋጣሚ ላመሰግናት እወዳለሁ። አልበሜ ላይም ደግሞ በጣም ብዙ የረዱኝ አካላቶች አሉ። ያምሉ በአንደኝነት ደረጃ የሚጠራ ነው። በጣም እጅግ አድርጌ አመሰግነዋለሁ። ይሳቃል ኢንተርቴንመንትንም አመሰግናለሁ። ሀበሻ ቢራም ደግሞ በጣም በጣም አድርጌ አመሰግናቸዋለሁ። ብዙ ነገሩን የአልበሙን ብዙውን ስፖንሰርም አድርገው ብዙን ነገር ተሸክመው ያወጡልኝ እነሱም ስለሆኑ ሌላ መጨረሻ ሳደርገው በማሳነስ ሳይሆን እግዚአብሔርን እጅግ እጅግ አድርጌ በጣም ማመስገን ፈልጋለሁ። ሁላችንም በሰላም ወጥተን በሰላም ስለምንገባ የምንወደው የምወደውንም ስራ ስሰራ እንድሰራ ስላደረገኝ በብዙ በህይወቴ በመንገዶቼ በሙሉ መልካም ነገር ብቻ እኔ አካባቢ እንዲደርስ ስለረዳኝ እጅግ አድርጌ እግዚአብሔርን በጣም ማመስገን ፈልጋለሁ። በጣም ነው የምናመሰግነው ቤትዬ። ግን አንድ ጥያቄ አስታወሽኝ፣ ማስታወቂያዎችን ትሰሪያለሽ። እሱን ሳላነሳ ማለፌ ይገርማል በጣም አስረስተሽኝ ነው እንጂ ማመስገን ከጀመርሽ በኋላ ነው ትዝ ያለኝ። በነገርሽ ላይ ጥልቅ ስሜት፣ በጣም ቆንጆ ሙዚቃ ነው። ከሙዚቃው በኋላ ነው ማስታወቂያው ወይስ ከማስታወቂያው በኋላ ነው ሙዚቃ የሆነው? ያው አወጣጡ ላይ ትንሽ ማስታወቂያው ቀደመና ነው እንጂ ዋናው ሙዚቃው ነው። መጀመሪያ ሙዚቃው ነው፣ ከዛ ነው ማስታወቂያው የሆነው። ጥልቅ ስሜት ብዬ ስጽፍ ምንድነው የጻፍንበት ምክንያት ምንድነው? ጥልቅ ስሜት ብለን ብዙ ጊዜ ጥበብ እኛ አሁን የምንሰራው በስሜት ውስጥ ስለሆንን ነው። እና ማለት በቃ ከባድም ጊዜ የምናሳልፈው ጊዜ አለ። እስከሚወጣ ድረስ ከወጣም በኋላ ተቀባይነትንም ላያገኝ ይችላል ሊያገኝም ይችላል። እና ያንን ውጣ ውረድም ለማሳየት ነው። እና ግን ያው በቃ ውስጣችንን ስሜታችንን እስከገለጽን ድረስ ጥልቅ ስሜታችንን እስካብራራንበት ድረስ አንድ ደረጃ እርካታ እናገኛለን የሚለውንም ለማሳየት ነበረ ያ ዘፈን። እና ያው በመጀመሪያ ዘፈኑ ነው፣ ከዛ ነው ማስታወቅ። በጣም አሪፍ ስላሳወቅሽኝ። ልክ ነው። ግን ብዙ ዘፈኑ መሄድ እንዳለበት አልሄደም፣ ምክንያቱም ማስታወቂያው ብቻ መሰላቸውና እንደ ማስታወቂያ ተቆጠረና ብዙ ቦታም ሳይተላለፍ ወይም ብዙ አድማጭ ጋር መድረስ እንዳለበትም ሳይደርስ ቀረ። ግን ያው ለበጎ ነው፣ አልበም ውስጥም ከሚካተተው አንዱ ዘፈን ነው። በጣም አሪፍ። በነገርሽ ላይ የተጫወተሻቸው ሌላ ማስታወቂያ ላይ አለ ያንቺ ሰዋል ነው እንደ ዘፈን ይያዛል አፍ ላይ። ስለዚህ ምንም ላይ ይበላ ማለት ነው። ይህንን መዝናኛችንን የተከታተላችሁ እስካሁን ድረስ ቆይታ ያደረጋችሁ እንግዳችን ብሩክታዊት ጌታሁን ቤቲጂ ነበረች። በጣም ጥሩ ጊዜ ነው የሰጠሽን ቤቲ፣ አብረሽን ስለነበርሽ በጣም ነው የማመሰግነው። እኔም በጣም እጅግ አድርጌ አመሰግናለሁ። እንግዲህ አልበምሽ ወጥቶ ደግሞ ጥሩ ተቀባይነት እንደሚኖረው ተስፋ አድርጋለሁ። ከዛ በኋላ ደግሞ በሌላ ጊዜ እንገናኛለን። በጣም አመሰግናለሁ። እሺ፣ ይህንን መዝናኛ ነው እየተከታተላችሁ የቆያችሁት። አሁን ፍጻሜያችን ላይ ደርሰናል። እንግዳችን ቤቲጂ ነበረች። እጹብ ድንቅ ኃይሉ ደግሞ እያስተናገድኳችሁ ቆየው። ከመላይ ስቱዲዮ ባለሙያዎች ጋር በመሆን ለሳምንት ቀጠሮ ይዘን ተሰናበትናችሁ። ሰላም።